ገብተ ነው በስራው ቁሜ ነበር የመጣሁት ነገር ተባበሪ ስራችን ነው ይቻላል እንዶ ባክሽ ባንክ ድረስ አልሄድ ክፍያ መፈጸም ይችላልበት አስራይ ኖር ይሁን ይቅርታ የኔ ወንድም ያቢሲኒያ ባንክ ተጠቃሚ ነው አዎ ህብረት ስራ ማህበራችን ከአቢሲኒያ ባንክ ጋር በመተባበር በአቢሲኒያ ባንክ ሂሳብ ያላቸውን የአዋጭ አባላት ወደ ባንኩ መሄድ ሳይጠበቅባቸው ቁጠባቸውንና የብድር ተመላሻቸውን ባንኩ ባበለጸገው የሞባይል መተግበሪያ የእጅ ስልካቸውን በመጠቀም ክፍያዎቻቸውን መፈጸም ይችላሉ። ባንክ ድረስ አትሄድ በእጅ ስልክ ክፍያ መፈጸም ትችላለህ የምትይኝ? አዎ። ቁጠባዎትንና የብድር ተመላሽ ክፍያውን በቀላሉ በአቢሲኒያ ባንክ ሞባይል ባንኪንግ መተግበሪያን በመጠቀም መክፈል ይችላሉ።